Ben sana antım orada. Amin. Allah amin. Ne kadar açın bununla kadar yumrat. Amin. Soğa kadar yuk kapı. Amin. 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 Land. Hulet. Sost. Arat. Amin. Sibdi. Sewa. Simin. Zeteng. ከሀያ ዘጠኝ መቶ ሀያ ብር ቀርቶኛል። የገዛኋቸውን እቃ አሳያቸዋለሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ሰላም ናችሁ ወይ? እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ረመዳንን ምክንያት በማድረግ የጀመርኩት ፕሮግራም አለ ታውቃላችሁ። እና ሰሚራ የተባለች እህታችን ይሄንን የምታዩት ብር ልካልኛለች። ስንት ብር ነው? ምንድነው መገዛው የሚለው ነገር አሳያችኋለሁ። ከዛ በኋላ ደግሞ ወደ ቤተሰቦቿ ይዤ በመሄድ ሰርፕራይዝ አደርጋለሁ ቤተሰቦቿን። ከዛ ዱዓ ይደረግላታል ማለት ነው። ቪዲዮን እስከመጨረሻው ድረስ እዩ ማለት ነው ዱዓውን ለመስማት። አሁን እኔ ቤት ነው ያለሁት። በዚህ በተሰጠኝ ብር ወጥቼ ቃገዛለሁ። ብሩ ምን ያህል ነው ካላችሁ ወደ 6400 ብር ነው። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 በሁለት ማለት 6400 ብር ነው። በዚህ 6400 ብር ምን ምን እገዛለሁኝ? ያው ቴምር አለ፣ ዘይት ምናምን እንደባለፈው ነው። እስቲ በዚህ ብር ምን ያህል እቃዎችን ገዝቼ እመጣለሁ የሚለውን ነገር አሳያችኋለሁ። እንግዲህ እኔ አሁን ወጥቼ እቃዎችን ገዛስቼ ልምጣ። ከዛ ወደ ሰሙት ቤተሰብ ማለት ነው የሚሄደው። እስከዛ ድረስ ጠብቁኝ እሺ። እንግዲህ እቃዎችን ገዝቼ መጥቻለሁ። ካያችሁት 6400 ብር ላይ የምታዩትን ያህል ብር ቀርቶኛል። 1 2 3 4 5 6 7 8 9 ከ20 ብር ቀርቶኛል። የገዛኋቸውን እቃ አሳያችኋለሁ ማለት ነው። ለሰሙት ቤተሰቦች ይዤ የሚሄዳቸውን እቃ ምን ገዝቻለሁ? ልክ እንደባለፈው ሀሊብ ኒዶ ገዝቻለሁ። በዋጋውን ታውቁታላችሁ፣ 350 ብር ነው። ባለፈው ነግሬያችኋለሁ። እዚች ጋር 5 ኪሎ ቡና አለኝ። እንደተለመደው ካርቶን ወይ ጥንበቱ ይሄ ካርቶን ቴምር አለ። እዚህ ጋር 5 ኪሎ ወይ 5 ኪሎ ስኳር አለኝ። 5 ኪሎ ስኳር አለኝ። እዚች ጋር ደግሞ ምን አለ መሰላችሁ? መኮሮኒ ይሄ 2 ኪሎ ከግማሽ መኮሮኒ ነው የገዛሁት። ፓስታ አለኝ። እዚህ ጋር ጎማ አለ አላጉ ፓስታ አለ። ምስክር ነው አጎቴ። ይኸውላችሁ ፓስታ አለ። ፓስታ አራት ገዝቻለሁ። ሰሙቲ ግር እንዳይልሽ እነዚህን አላዘዝሽኝም አንቺ። ግን ይህንን ይሄ ታውቃላችሁ፣ ታንክ ነው የሚባለው ይሄ ፓውደሩ ማለት ነው፣ ጁስ የሚሆነው ሁለት ነበረ ልገዛ የሄድኩት አጣሁኝና፣ ይህንን የምገዛበት ዋጋ 200 ብር ነበረ የምገዛው ይሄንን። ከዛ ሳጣ አንድ ብቻ ገዛሁኝና እነዚህን ገዛሁልሽ ማለት ነው። ፓስታውና መኮሮኒ የመቶ ብር ማለት ነው። እንዲህ አንዱ 25 ብሩን ታውቁታላችሁ አጋውን ማለት ነው። ሌላ ደግሞ ዘይት አለ። ዘይት ዛሬ ትንሽ ጨምሯል። 540 ብር ነው የገዛሁት ማለት ነው። ዘይት 540 ብር። እዚህ ጋር ሩዝ አለ። ያው ሩዝ ይህንን 5 ኪሎ ነው የገዛሁት ማለት ነው። እሺ 5 ኪሎ ነው የገዛሁት። ሌላ ደግሞ ምን አለኝ እዚህ ጋር? እጣን ባለፈው አልገዛሁም፣ እጣን ገዝቻለሁ። እጣኑ ኪሎ 300 ምናምን ብር ነው። ታዲያ ኪሎ ችግር ነው። 3 ኪሎ 300 ምናምን ብር ነው። ይሄ 83 ብር ሩብ ነው የገዛሁት፣ 83 ብር ነው የገዛሁት ማለት ነው። ዱቄት አለ 25 ኪሎ፣ እዛ ጋር ውጪ ነው። ሉባንጃ ነው። እንትና ዘፈን ነው። ምን የሚል ሉባንጃ? ሉባንጃ ነው የገዛሁት። እስቲ አጎይ በደንብ እየታያል ነበር። ምን ሉባንጃ ኮኔ ገዛሽ? እጣኑ ሉባንጃ ነው። ዘፈኑ የተዘፈነለት ማለት ነው። ሉባንጃ አይ ሉባንጃ የሚለው አንታጉ። እና እነዚህን እቃዎች ገዝቻለሁ። ባያችሁት ብር እንግዲህ ከ6400 ብር ላይ ሬም ብር አይታችኋል። እነዚህን እቃዎች ገዝቻለሁ። አሁን ዱቄቱ እንግዲህ ቤት አናስገቡ፣ አዎ ሸክም ስለሆነ ማለት ነው ይኑዱ። ስለዚህ እነዚህን ይዤ የት ነው የምንሄደው? ወደ አማኑኤል ወደ መሳለሚያ ማለት ነው። አሁን ስጠራባ ደውዬ ነበር። ወደ መሳለሚያ ወደዛ ጋር ነው አለች። ወደዛ ጋር እንሄዳለን። ከዛ እዛ ሄደን ደግሞ ያለውን ነገር እናሳያችኋለን። ማለት ያው ቪዲዮ መቀረጽ የማይፈልግ ሰው አልቀርጽም እንደነገርኳችሁ። ራሴ ግን እየታየውኝ ለእናንተ ዱአ አሰማችኋለሁ ማለት ነው። በደንብ አድርጌ ሰርፕ ምንድን ነው ማየች ነው ጮሁ። ምንድን ነው ድገቡ ነው? በረንዳ ነው ያለ ነው። በረንዳ ሳኔ ገና ጨቅቆ በረንዳ ያለው እያ
ከዛ አቀዛይደን እንድዱ አንግሪት ሰማላችሁ ላችሁም አሜን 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 ተላላችሁ ተመረቃላችሁ ሰሙት ተመረቃላችሁ እሷስ ተመረቀ እናንተም ተመረቃላችሁ ሌሎች መመረቅ የምትፈልጉ ቤተሰቦቻችሁ ሰርፕራይዝ እንዳደርግላችሁ የምትፈልጉ ሰዎች ካላችሁ ስልክ ያለ ኢሞ ቴሌግራም ዋትስአፕ ቀጥታ መደወል የምትችሉበት ስልክ ከዚህ ተቀምጬላችኋለሁ እኔን ማግኘት ይችላልላችሁ የሄድኩ ሰርፕራይዝ አደርግላችኋለሁ ታዲያ ይሄ የሚሆነው አዲስ አበባ ውስጥ ብቻ ነው እሺ እኔ ወዶች ለጊዜው አዲስ አበባ ውስጥ ብቻ ነው መሰራው ክፍለ ሀገር መውጣት አልችልም እስከምንገዛ ወደፊት እግዚአብሔር ሲፈቅድ ማለት ነው መኪና ስንገዛ የትም ሀገር ሄድላችኋለሁ እሺ እኔ ወዶች በጣም ብዙ ዱባይ አላለም ወይና ጉይ ፍት ተቆረጠልኩ አጎሪ ፍት ተቆረጠ ዛሬ እና ጸሎት አድርጉልን ነው የሚባለው በሰላም እንደርሳለን አዎ ጸልዩልን እናንተም ጸልዩ ዱአ አድርጉ እኔም ልጅ እንደሆነ ያው ጸሎት አድርጉልኝ ልጅ እንደሆነ ወደ ልጅ እንደመለስ አጎት ቀልዳለ ለማንኛውም እንሂድ በቃ እሺ እንወዶች ሰላም ነው በኋላ እንገናኝ መልካም ሰንበት መልካም ሰንበት ሳ እሁድ እኮ ነው አሜን ሰሙት እንግዲህ ያው ማዘር መርቀዋል ሰምተሻል ሰምታችኋል ማለት ነው እና በቃ ጨርሼ ወደ ቤት ልሄድ ነው እሺ ቤተሰቦቼ ጓደኞቼ ምርቃቱን ሰምታችኋል አሜን እንዳላችሁላችሁም ተስፋ አድርጋለሁ በርግጥ ትንሽ የቪዲዮ ድምጽ ያንሳል የቪዲዮ ጥራት ያንሳል አውቃለሁኝ በጣም ጨለምለም ብሏል ያ የሆነበት ምክንያት ደግሞ አጋጣሚ ያው የሄድኩበት ቤት ላይ ወይንም እነሰሙት ቤተሰብ ጋር እንትን ነበረ እንግዳ ነበረ ረመዳንም ስለሆነ ሰው ምናምን አለ ቤት ውስጥና ብዙ ሰዎች እንግዶች ነበሩ ምናምንና ለመቅረጽ በማይመችበት ሁኔታ ላይ ነው እነት ለመናገር የቀረጽኩት ሌላው እንደምታቁት ደግሞ ያው ሲቀረጽ ፓወር ምናምን ነገር ላይት የምትጠቀሙ ሰዎች አላችሁ እኔ ያው ያንን አልጠቀምም ቤት ውስጥ ዝም ብዬ ነው ብዙ ጊዜ ስልክ የምቀርጸው ያው ታቃላችሁ ብቻ ብዙ ማቴሪያል የሚጎለኝ ነገር አለ ከዛ ማንገለው ምናልባት ያቺ ፓወሯቺ መብራቷን ቢኖረኝና ይዤ በሄድ ኖሮ በቀረጽኩ ነበረ ደና ቪዲዮ ባልጠቆረ ምናምን ደና በሆነ ነበረ ግን ያው በራሳችን በቤት ማብራት በዛሬ ደግሞ መጋረጃ ምናምን ነገር አለውና ድፍንፍን ያለ ስለሆነ ማብራት ቢበራም ጭልም ብሎ ነበር እና ስለ ቪዲዮ ጥራት እጅግ በጣም ይቅርታ ሁላችሁንም ይቅርታ ጠይቃለሁ ወደፊት ግን ይሄን ነገር አሻሽዬ እንደምመጣ ተስፋ አድርጋለሁ እሺ እኔ ወዶች በርግጥ ትልቅ ሰዓት ነው የሰራሁት በፊት ከሳውዲ ስመጣ ይዤ መምጣት ነበረብኝ ግን ለምን እንዳላሰብኩት አላቅም አሁን ላይ ነው የሚቆጨኝና አሁንም ቢሆን ወይ ባለቤቴ ይልክልኛል ወይስ ሲመጣ ይዞልኝ ይመጣል ካልሆነ ደግሞ እዚህ መገዛለሁ በርግጥ አላየሁም ብቻ ስልኮች መሸጫ ቤት ምናምን ይኖራል ብዬ አስባለሁ ለብቻው መሸጫ ይኖራል አላቅም ግን እስቲ ስልኮች መሸጫ ቤቶች ጋር ምናምን እጠይቃለሁኝ ያዛ ካላገኘሁም እንደለገርኳችሁ ከዛ እንዲላክልኝ አደርጋለሁ በተጨማሪም ኤርፎን ቢኖረኝ ጥሩ ነው አይደል ድምጽ ከፍ እንዲል ከጥራቱ ከማብራት ተጨማሪ ድምጽ እንዲኖር ቀጣይ ሞተ ደውሎ ነው እና ድምጽ ከፍ ቢል ጥሩ ነውና ኤርፎን ገዛለሁኝ አስተካክላለሁኝ እኔ ወዶች ስለዚህ ከናንተ ጋር ወይንም የነበረን ከናንተ ጋር የነበረን ቆይታ ከተሙት ቤተሰቦች ጋር የነበረን ቆይታ ይሄን ይመስል ነበር እንግዲህ በድጋሚ ቻናሌ ሰብስክራይብ ያላደረጋችሁ ሰዎች ካላችሁ ሰብስክራይብ ያደርጋችሁ ቤተሰቦች ይችላልላችሁ በተጨማሪ እንደነገርኳችሁ ቤተሰቦቻችሁን ሰርፕራይዝ እንዳደርግላችሁ የምትፈልጉ ሰዎች ካላችሁ ከዚህ በፊት ቪዲዮ ፖስት አድርጌያለሁ ስልክ ቁጥር አለ ኢሞ ቴሌግራም ዋትስአፕ ሁሉም ነገር አለ እዛ ላይ ልታገኙ ይችላልላችሁ የነዶች ሰላም ሁኑ በሌላ ቪዲዮስ ከመንገናኝ ድረስ ቻው ቻው ቻው